12 ቢሊዮን ብር ወጪ ተደርጎበታል። በአመት 2.5 ሚሊዮን ሜትሪክ ቶን ሲሚንቶ የማምረት አቅም አለው። በአፍሪካ ቁጥር 1 ባለሀብት በአልአጂ አሊኮ ዳንጎቴ የተገነባው የዳንጎቴ ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ በርጋ ወረዳ የተገነባው የዳንጎቴ ሲሚንቶ ፋብሪካ በግዙፍነቱም ሆነ በማምረት አቅሙ በመስራቅ አፍሪካ የሚደርሰው የለም። የዳንጎቴ ሲሚንቶ ፋብሪካ ተጠናቆ ተመርቋል። በዚህ ታሪካዊ አጋጣሚ እዚህ በመገኘታችን እድለኞች ነን። ታሪካዊ አጋጣሚ አልኩት ደግሞ አፍሪካውያን በአፍሪካ ኢንቨስት ሲያደርጉ ምን ጊዜም ተመራጭ ስለሆነ ነው። በመረቃው ስነ ስርዓት ላይ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንዳሉት የሀገር ውስጥም ሆነ የውጭ ባለሀብቶች በሀገሪቱ በሚያደርጉት ኢንቨስትመንት የሚደረግላቸው ማበረታቻና የሚያገኙት ጥቅማጥቅም በተሻለ መልኩ እንዲሆን አሁን ያለውን የማበረታቻ ዘዴ እስከመከለስ የሚያስችል እርምጃ ይወሰዳል። እኛ በተከታታይ ለባለሀብቶች የሚደረገውን ማበረታቻ እየገመገምን ነው። አስፈላጊ ሆኖ ከተገኘም ለመከለስ እየተንቀሳቀስን ነው። ይህ የሚደረገው የሀገር ውስጥም ሆነ የውጭ ባለሀብት በሀገሪቷ በሚደረገው ኢንቨስትመንት የሚያጋጥመውን ተግዳሮት ለመፍታት ነው። በኢትዮጵያ ተከታታይ እድገት ላይ አሻራ ሊያስቀምጥ የሚችል ኢንቨስትመንት አሁንም በስፋት ይፈለጋል ብለዋል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ። ኢትዮጵያ በፍጥነት በማደግ ላይ ካሉ ሀገራት ተርታ መሰለፋ መንግስት ለልማት ያለው ቁርጠኝነት፣ ምቹ ፖሊሲና የአየር ሁኔታ እንዲሁም ፖለቲካዊ መረጋጋት ያላት ሀገር በመሆኗ መዋለ ነዋይን ለማፍሰስ ችያለሁ ያሉት ደግሞ የዳንጎቴ ሲሚንቶ ፋብሪካ ኃላፊነቱ የተወሰነ ግል ኩባንያ ፕሬዚዳንትና ባለ ሀብት አሊኮ ዳንጎቴ ናቸው። መንግስት በጣም ከፍተኛ ኢንቨስትመንት በመሰረተ ልማት ፕሮጀክቶች ላይ እያደረገ ነው። የኃይል ማመንጫ ግድቦችን ጨምሮ እነዚህ ሁሉ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ተመራጭ አገር አድርገዋታል። ለ2000 ዜጎች በቀጥታ በተዘዋዋሪ ደግሞ ለ5000 ዜጎች የስራ እድል የፈጠረው የዳንጎቴ ሲሚንቶ ፋብሪካ ተጠናቆ ስራ መጀመሩ ሌሎች ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉ መነሳሳትን ይፈጥራል ያሉት አሊኮ ዳንጎቴ እዚህ አቅም ያላቸው ናይጄሪያውያን ባለሀብቶች አሉን። የኛን ፈለግ በመከተል በኢትዮጵያ ኢንቨስት እንደሚያደርጉ ተስፋ እናደርጋለን። ኢትዮጵያ ለናይጄሪያውያን ብቻ ሳይሆን ለሌሎች አፍሪካውያንም ቤታቸው ናት። ከአፍሪካ ቁጥር 1 ባለሀብት አልአጂ አሊኮ ዳንጎቴ በዚህ አመት በተመሳሳይ ወጪ አዲስ የሲሚንቶ ፋብሪካ እንደሚገነባ አስታውቋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር የፋብሪካው መከፈት በክልሉም ሆነ በሀገሪቱ ለሚከናወኑ የግንባታ ዘርፎች ጠቀሜታው የጎላ በመሆኑ የክልሉ መንግስት ሁሌም ከባለሀብቱ ጎን እንደሚቆም ገልጸዋል። የኢንዱስትሪ ሚኒስትር አቶ አህመድ አብተው በበኩላቸው የዳንጎቴ ሲሚንቶ ፋብሪካ የሀገሪቱን የሲሚንቶ ፍላጎት በማሟላት ረገድ ድርሻው የላቀ ነው ብለዋል።